ለሌላ ጊዜ ማሪፍ ጥያቄ መልስ ምናምን ሲጣፋበት ጀምሽ አስተካራሰ አስተይደ ሲከታላክ እንደ ነገር ይው ስሜ ዳግማይ ማራ ይባላል። ተዋናይ ነኝ እና የዩኒቨርሲቲ ተማሪ ነኝ። ወጥኝ ካቶ ጌታቸው ይባላል። ምረቃ ላይ ጎበዝ ነህ ሲባል ሰምተናል እና ካሜራማኑ በደንብ አርገስ ይመረቃል። አንተ መረቂ ያቃሉ አላገኝ ብዙ ጊዜ ቴንክ ዩ አመራውን ነው። አረ ምር ካሜራማኑንማ መረቀው ስንት ሰዓት ሙሉ ጠብቆ እንደዚህ እየቀረጸንማ ተባረክ እግዚአብሔር ተመንደግ እንደዚህ ነው። እኔ ደረስኩበት ድረስ እንዳትሉ ወጪ አግኝተው ለኢንስታግራም ፎቶ ለመነሳት የመጀመሪያ የሚመጣልህ ስታይል ወይም ፖዝ ምን ሊሆን ይችላል? ይሄ መጀመሪያ አስበህ በተንሻራክ ካሜራ አይደ ኢንስታግራም ናምቢ። እሺ እኔ አንድ ፎቶ ላሳያ አለ እንዴት ፎቶ ላሳያችሁ እንዴት እንደተነሳ። እሺ ይቀርብ እንደ ደማ ጥያቄ እሱ ስለሆነ ግን ማሳየት አለ በግዴታ። የሆነ ፎቶ ስታይል አለ ተነሳ ወይስ ተረፕዛ ላይ ፎቶ ሊሆን ናስቲ በእናት የሞቀ ይመስላል። አይዞ ጥያቄዎቹ ከብደዋል ወጭ ጥሩ ነው። እንባ ከቅንድቤ ከጉንጬ ሲታፈስ ብሎ የተዘፈነው እንዴት ያለቅስ ነው? እንባ ከቅንድቤ ከጉንጬ እንዴት ያለቅስ ነው? እንባ ከቅንድቤ ከጉንጬ ሲታፈስ አል እንዴት ግድ ቢዘፍነው ነው እስኪ እዚህ ያለ ችል አብራራለሁ። እስቲ አልቅሳሳይ እኔ አልቅሻለሁ ሁሉ እንደሳው ስም እየሳስበው ከቅንድብ ነው አይደል? አዎ እንደዚህ ብሎ አልቅሰው ያለ አይ ግን እንደዋለ አይደል? አንዳንዴ ስለ ፍቅር ስትጽፍ ጽሁፎችን ግዴታ በቃ እነሱ ውስጥ መሆን አለበት። እቺን ጥያቄ እኔ ራሴ ጋሽ ነው አይም ብጠይቀው ደስ ይለኛል። ማለት ምን ተሰምቶት እንደጻፈው? አዎ አይ ማለት እንዴት ነው ከጉንጬ ሲታፈስ ይላል ፍቅር እንዴት ነው? አይ አይደለም እንደ ነው አይ እንግዲህ እንደ ጋሽ ነው አይ ከጨዋታው ስንመለስ ጨዋታው ነው የነገር ነገር አሪፍ የፍቅር እና ፍቅር ውስጥ ያለ ሰው እንዴት ነው? እንዴት ነው ግን ፍቅር ውስጥ ሆነ ታቃለህ? አንተ ራስህ አፍቅረህ ታቃለህ?
ሱባራ ኖራ ስታፈቅር ለት ነው የሚያረግ በፍቅር እነት ለማናገር ብዙ ነገር ልትሆን ትችላለህ አይደለም ወደ ላይ ወዴትም እንዲቁጭ ብለህም ወደ ላይ ልታልቅ ትችላለህ ፍቅር ከባድ ነው ስሜቱ ከባድ ማለት የፍቅርን ስሜት እንዲ ነው ብለህ መግለጽ የምትችለው አይደል እሱ ከመውደዱ የተነሳ እሱ ፍቅር በሰዓቱ እነሱ ፋንታሳ በጣም በጣም ስማማለሁ እና ለጋሽ ወይም ትልቅ ክብር አለ ጨዋታው ጨዋታ ነው ግን ከጨዋታው በዘለለ ትልቅ ክብርና ፍቅር አክብሮታል አልከነ ማለት አንዳንዴ ያው እኛ እንደ ጨዋታ ስለሆነ እንጂ ሊነኩ ማይከፈሰው ከክብር ማንጻር ከሚሰሩት ስራ ማንጻር ተለው ካለፉት ነገር እንደ አባትም ደግሞ አባት ናቸው በጣም ከበሩ ይቀበል ነው አይዬ እንደምወድታ ቃለ እንወዳለን እኔ በጣም ወዳለሁ አከብራለሁ ዘፈኖችን እየሰማሁ ነው ደግሞ ቅድም ጠይቅ ዝም ብለህ መጠየቅ ትወዳለህ ፈጣሪን የሚያጨናነቀው አንተ ነው ቤት በኩል እንጠይቅ ጥያቄ ነው ሰዓት ይሄ ቀለም በጣም ሲምፕል በጣም ኖርማል የሆነ ጥያቄ ነው እስካሁን አንተ ሁሉ ውሃ መጠጣት አይጠየቁት ጥያቄዎች ማለት ነው እሺ ቀጣይ ከሚወጡ ስራዎች በጉጉት የምትጠብቀው ቀጣይ አንድ ለሶስት ያሰብነው ፊልም አለ ኦ ሰርፕራይዝ ለክቲ ከፊልሙ ቀድሞ by the way ከሱ ጋር ክሊፕ ልንሰራ ኦሬዲ ጨርሳ አዲስ ዘፈን ለቃል ክሊፑ ላይ ያበደ ክሊፕ ያበደ አንደኛ ደረጃ ስም ያልተነዳ ተናታ ካምን ቁም ነገር በጣም ቆንጆ ዘፈን ሰርቷል ሙነት በጣም ሚገርም ዘፈን ሰርቷል ትልቅ ታሪክ ያለው ውስጡ ጥሩ ክሊፕም ያሰብንለት ነው በጣም ሚገርም ክሊፕ ያሰብን ነው እስካሁንም የቆየ ነው ክሊፕ እንዴት አድርገን መስራው ወደ ዘፈኑ ምን አይነት ክሊፕ ይመጣናል ብለን የቆየ ነው በመቀጠል ለሶስት ካንድ ጓደኛዬ ጋር ኦሬዲ ጽሁፉን ጨርሰን አልቋል ደስ ወደ ቀረጻ መግባት ነው አንድ ቆንጆ ፊልም ያሰብን ነው ከዚህ ጋርም ተያይዞ በጋራ ቲዩብ ስራዎች ኦሬዲ አልቆሙም እየሰራው ነው ይቀጥላሉ ስራዎች ከኮለል ታይምስ ጋር አዲስ ስራ ጀምረናል እሱንም ይተብቁት እነዚህ ናቸው ያሉ ስራዎች እሱ አጓጓኝ ነኝ ራሴ ግን ያው በግዳየ አንቄ ምናምን ሳሶራ እንዲነነኛ አ ኢትዮጵያ ውስጥ ሶስተኛ ለሶስት አልበም ማውጣት ምን ይመስላል የአልበማችሁስ መንገደኛ ሚል አልበም ሰርተናል ለሶስት እኔ ብስራ ሱራፌል እና ሙልቀን ዳዊት የኔ መንገደኛ ዘፈኑ ራሱ መንገደኛ የኔ አለ የብስራት የተመለስ ድጋሚ የኔ ወይ ጉዴ ከዛው አልበም የወጡ ስራዎች ናቸው የሙሌም ሴራ አለ ወደ ዋናው ጥያቄ ስንመጣ ያውና ከበፊትም አብረን ስለነበርን አንድነን በያስባሉ አይገድም ግን አሁን በእኛ ጊዜ እንደዚህ አይነት ነገር እየቀረ ምክንያቱም ሁሉም ለራሱ ሆኗል ለኔ ነውና እኛ ደግሞ አስበን የነበረው ያው የደረያዘንም ድርጅት ስለነበረ አንድ ካምፓኒ ከሱ ጋርም ሁለተኛ ደግሞ እየጠፋ የመጣው ነገር በእኛ ዘመን የሚለውን ነገር ለማስተዋወስ ነው ያው የሰራነው የነበረው አንድነቱ ካለ ፍቅሩ ካለ ዋናው ምንድነው ገንዘቡ ምናምን ሳይሆን ያው አርቱ የሚባለው ነገር አለ ያው እኛ ምን ኖርበት ህይወት ነው ያ አሁን ሰሞኑን በጣም ያስቁኝ ነገሮች አሉ አርት ጠራችኝ ጥበብ ጠራችኝ እየተባሉ በጣም ይፖስተቱ ነገሮች በጣም ያዝናናሉና እንደነዚህ አይነት ቃላትን ለመጠቀም በራሱ ከባድ ነው በጣም ቆንጆ አርጎሉነት ያብራራው ደስ በሚሉ ነው ተራራራው
ጥያቄዎችን ጨርሻለሁ። ካቋን ጥያቄ ይቀራል ነው ወይስ እንዴ? አንተ እኮ ያው መጠየቅ ትወዳለህ። ምን ላድርግ እንግዲህ? ድጋሚ ነው? እሺ አይደለም እንዴ? አዳም ምን ብለህ አንተ ነው የምትለው ነገር አለ። ዳጊ ኳስ ጨዋታ ላይ በጣም ጎበዝ ነው ይባላል እና ኳስ እንዴት እንደምታንጠባጥብ ተነስተህ አሳየን ነው የሚለው። ኳስ ይለም እኮ ለማረለ ቴንክ ዩ ፈጣሪ ነው ኳስ የለም ነበር። ይኸው ኳስ ተሰጥቶታል። እንዴት እንደሚያንጠባጥብ ቁጭ ብለህም ከፈለክ አሁን ትችላለህ። እንዲማንጠባጥብ አንጠባጥብ ና ላውጣ። እኔ ለምን አላወጣ? ሌላ ነገር ቢሆን እኮ እኔ ሮጦ ወጣ። አይ የመጨረሻ ጥያቄ ነው እንዴ? ምን ሆነ? አንጠባጥም። አዎ ምን እናርግልኝ? እንግዲህ ተመልካቾቻችን ያው ይሄን ሰውዬ ነው ጎበዝ ነው ሲባል የነበረው። ወይ እይ ስሙ ነው ያቺ የወረቀት ነው ነው። እይ ሰውዬ ኳስ ማንጠባጠብ ተመቸው እንዴ? ጭራሽ ስኳር እየቃብክ ነው። አረ ነው ወደ ኢንተርቪው እንጨርስና እንውጣ። እዴ ግድ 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 እሺ በጣም ይገርማል። ምን አይነት የድሮ ወኔ እንደተነሳሳ ነው ያየሁት። እና በጣም እውነት ግን ድሮ እውነት ኳስ ጨዋታ ነበር። ኳስ የሚያቆምኩበት ምክንያት እግሬን ሰብሬ ነው በኳስ ጨዋታ ምክንያት። እውነት ከዚህ ይችላል ያሉ ሰበሩኝ። እግሬን ተሰብሬ ነው ኳስ ያቆምኩት። አይ በጣም ደስ ይላል። እንግዲህ ያው አልጨመራችሁም? አልጨመርም። የመጨረሻው ጥያቄ ጥያቄ ውስጥ ያልነበረ ነው። በራሴ ነው የጠየኩት። ጥያቄው አልኩ ነበር ያሉብኝን ጥያቄዎች በአግባቡ መልሻለሁ። እንግዲህ ቀሪውን ፍርድ ለእናንተ ሰጥቻለሁ። ቅድም እንዴት ነው አመሰግናለሁ ያልኩ? አመሰግናለሁ። እሺ የምወዳችሁ የምትወዱኝ ለመላ የኢትዮጵያ ሕዝብ መልካም አዲስ ዓመት። አዲሱ ዓመት የሰላም የፍቅር እንዲሁም በአንድነት የምንታይበትና በኢትዮጵያዊነታችን የምናምንበት በፍቅር በአንድነት የምንኖርበት ዓመት ያድርግልን። ወዳችኋለሁ። አመሰግናለሁ። መልካም አዲስ ዓመት 2012 ያሰብነው የምናሳካበት የብልጽግና የፍቅር የስኬት እንዲሆንልን እመኛለሁ። ሀገራችን ሰላም እንዲያደርግልን፣ ኢትዮጵያን ሰላም ያደርግልን። በቃ ኢትዮጵያ ላይ መጥፎ ነገሯ ወቶልን ሰላም፣ ፍቅር፣ ደስታ፣ ብልጽግና፣ ስኬት፣ ተድላ፣ ሀሴት ይውልልን ለኢትዮጵያ። መልካም አዲስ ዓመት። ወዳችኋለሁ፣ ከብራችኋለሁ። አመሰግናለሁ።